አንጂዮስፖርሞች ወይንም አበባ ያላቸው እጽዋት አራት ዋና ክፍሎች አሏቸው። እነዚህም ስር፣ ግንድ፣ ቅጠል እና አበባ ናቸው። በዚህ ቪዲዮ ላይ ስለ ስርዓተ ስር በሰፊው እናያለን። ስርዓተ ስር ውስጥ ሁለት የስር አይነቶችን እናገኛለን። እነዚህም በግራ በኩል ያለው ታፕ ሩት ሲስተም እና በቀኝ በኩል ያለው ፋይበርስ ሩት ሲስተም ናቸው። በታፕ ሩት ሲስተም ውስጥ ከተክሉ ዘር መጀመሪያ የሚወጣ ስር አለ። ይሄ ስር ረጅም ሆኖ ወፍራም ሆኖ እየቀጠነ የሚሄድ ወደ መሬት ውስጥ ቀጥ ብሎ የሚያድግ ሲሆን ቀዳማዊ ስር ወይንም ፕራይመሪ ሩት ተብሎ ይታወቃል። ከዚህም ስር ብዙ ወደ ጎን የሚበቅሉ ስሮች ያድጋሉ። እነዚህም ወደ ጎን የሚበቅሉት ስሮች ላትራል ሩትስ ወይንም የጎን ስር ይባላሉ። ላትራል ሩቱን ጫፍ ደግሞ ስንመለከት ብዙ ትናንሽ ስሮች አሉ። እነዚህ ሩት ሄርስ ወይንም የስር ጸጉር ይባላሉ። ፕራይመሪ ሩት ወደ ታች ስለሆነ የሚያድገው በጣም ብዙ የሚያድጉ ህዋሳት የሚገኙበት እዚህ ጋ ነው። ይሄም የፕራይመሪ ሩቱ ጫፍ ነው። ስለዚህ ሩት ቲፕ ይባላል፣ ወይንም የስር ጫፍም ማለት እንችላለን። ይሄም ሩት ቲፕ መጠበቅ አለበት፣ ከጉዳት መጠበቅ አለበት እና በጣም ጠንካራ የሆነ ሽፋን አለው። ይሄም ሽፋን ሩት ካፕ ወይንም የስር ቆብ ይባላል። በታፕሩት ሲስተም ውስጥ ሁሉም የስር ቅርንጫፎች ከቀዳማዊ ስር ስለሚመነጩ የእናት ስርም ተብሎ ይጠራል። እንግዲህ የታፕሩት ሲስተም ክፍሎች ይህንን ይመስላሉ። ፋይብረስ ሩት ሲስተም ስንመለከት ደግሞ የታፕሩት ሲስተም ተቃራኒ ይመስላል። ምክንያቱም ቀዳማዊ የሆነ ወይም ፕራይመሪ የሆነ ስር አናይም። እዚህ የሚታዩት ሁሉም ተመሳሳይ የሆኑ ብዙ ቅርንጫፍ ያላቸው መካከለኛው ስፋት ወይም ውፍረት ያላቸው ስሮችን እናያለን እና እነዚህ ስሮች ሁሉም ከተክሉ ግንድ የሚመነጩ ናቸው። የስሮቹ ቅርንጫፍ አበቃቀልም ከሸሪት ድር ጋር በጣም ስለሚመሳሰል ድራድር ስርም ተብሎ ይጠራል። እናም ልዩ የሆነ የስር ክፍል የላቸውም። ሁሉም ተመሳሳይ አንድ አይነት ስሮች ናቸው። ሌላው በታፕሩት እና በፋይብረስ ሩት መሀል ያለው ልዩነት በታፕ ሩት ይሄ ፕራይሜሪ ሩቱ በጣም አፈር ውስጥ ጠልቆ መብቀል ይችላል። ወደ ታች ነው እንደምታዩት፣ ወደ ታች ነው እየበቀለ ያለው። እናም ወደ ታች ስለበቀለ ይሄንን ተክል በቦታው ላይ በደንብ መያዝ ይችላል። ይሄንን ተክላውን ልንቀል ብትሉ ያታግላቸዋል። ነገር ግን የፋይብረስ ሩት ያላቸው ተክሎች ስሮቹ ሲጀመር እንደ ታፕሩትም ወፍራም አይደሉም። በመቀጠልም አብዛኛው ጊዜ ስሮቹ ወደ ጎን ነው የሚበቅሉት። ወደ ታች ይልቅ ይበልጥ ወደ ጎን ስለሚበቅሉ ይህንን ተክል በቦታ ላይ በኃይል አይዘውም እና ለመንቀል ይቀላል። አንዳንድ አሁን ምሳሌዎች ብናይ የታፕ ሩት ያላቸው እጽዋት እና ፋይብረስ ሩት ያላቸውን እጽዋት አሁን ለታፕ ሩት እንደ ካሮት፣ ካሮት ራሱ ስር ነው። የሚበላው የካሮት ክፍል ፕራይሜሪ ሩቱ ሲሆን ከጎን እዚህ አፈር የያዙት ደግሞ ትናንሽ የሚወጡት ስሮች ላትራል ሩቶቹ ናቸው። ስለዚህ ይሄ በጣም ጥሩ የታፕ ሩት ምሳሌ ነው። ሌላ የታፕሩት ምሳሌ ደግሞ የጽጌሬዳ ስር ነው። እዚህ ጋር የምታዩት ፕራይሜሪ ሩቱ ሲሆን እነዚህ ደግሞ በጎን በኩል ረጃጅም የሚወጡት ደግሞ ላትራል ሩቶቹ ናቸው። የሩት ጸጉር ወይም ሩት ሄሮች በአይን ላይ ይታዩ ይችላሉ፣ በጣም ትናንሽ ከመሆናቸው የተነሳ ግን ቀርባችሁ ደግሞ ስርን ብታዩት ልታዩት ትችላላችሁ። እነዚህ ሁለት የታፕሩት ሲስተም ምሳሌዎች ሲሆኑ የፋይብረስ ስር ምሳሌ ደግሞ የሳር ስር አንዱ ሲሆን
እንደምታዩት የሳርስር እንደ ሸረሪት ድር በጣም ቀጫጭንና ብዙ ቅርንጫፍ ያላቸው ስሮች ናቸው። ፋይብረስ ስር ይሄ ነው። ሌላው ምሳሌ ደግሞ የሽንኩርት ስር ነው። እንደምታዩት የሽንኩርት ስሮችም ያው አንድ ተመሳሳይ የሆኑ ቀጠን ያሉ ቢበልጥ ወደ ጎን የሚሰፉ ስሮች ነው የያዘው። አሁን ደግሞ የስር ተግባሮችን እንመልከት። የመጀመሪያው የስሩ ተግባር ተክሉን ከአፈር ጋር በደንብ በማያያዝ እና ለአጠቃላይ ተክሉ ድጋፍ መስጠት ነው። ይሄም በጣም አስፈላጊ የሆነበት ምክንያት እንደምታውቁት ዝናብ፣ ንፋስ፣ ጎርፍ አለ እና ተክሉን እነዚህ የተለያዩ የአየር ሁኔታዎች ከቦታው ይዘውት እንዳይሄዱ ስሩ ያንን ተክል ቦታው ላይ ይይዘዋል። ሁለተኛ ተግባሩ ደግሞ ውሃና አስፈላጊ የሆኑ ንጥረ ነገሮችን ከአካባቢው ካለው አፈር መሳብ ነው። እጽዋት ከሌሎች ሕይወት ካላቸው ነገሮች ልዩ የሚያደርጋቸው የራሳቸው ምግብ መስራት በመቻላቸው ነው። የራሳቸው ምግብ መስራት የቻሉትም የፀሐይ ብርሃንን ተጠቅመው ከአካባቢ ካርቦን ዳይኦክሳይድ ወስደው እና ከአፈር ውስጥ ደግሞ ውሃን ወስደው ነው። ይሄም ስርዓት ፎቶሲንቴሲስ ይባላል። ስለዚህ ስር ወይንም ስርዓተ ስር ለፎቶሲንቴሲስ የሚያስፈልገውን ውሃ መሳብ ነው። ይሄም የተሳበው ውሃ ወደ መላው የተክሉ ክፍል መሰራጨት ይኖርበታል። ለምን መሰራችሁ? ስሩ አፈር ውስጥ ነው ያለው። አፈር ውስጥ ደግሞ የፀሐይ ብርሃን አይደርስም። ስለዚህ ስር ውስጥ የፎቶሲንቴሲስ አይከናወንም ፀሐይ ብርሃን ስለማያገኝ። ፎቶሲንቴሲስ የሚከናወነው በቅጠሎች ውስጥ ነው እና አንዳንድ ተክሎች በግንድ ውስጥም ሊከናወን ይችላል፣ ግን አብዛኛው ጊዜ በቅጠል ውስጥ ነው ፎቶሲንቴሲስ የሚከናወነው። እና ቅጠሉ ውሃ ያስፈልገዋል እና የተመጠጠው ውሃ ተስቦ ወደ ቅጠሉ መሰራጨት ይኖርበታል። ስለዚህ ይሄ ወደ ሶስተኛው የስሩ ተግባር ያመጣናል ማለት ነው። ስለዚህ ሶስተኛ ተግባሩ ውሃና ንጥረ ነገሮችን ወደ መላ ተክሉ ማሰራጨት ነው። ይህንን እንዲተገብር በስር ውስጥ በጣም ትናንሽ የሆኑ ቱቦች ይገኛሉ። እነዚህ ቱቦች ከስሩ ጫፍ አንስቶ እስከ ተክሉ ግንድና ቅጠሎች ድረስ ያቋርጣሉ። የበለጠ እንድናያቸው እና እንድንረዳቸው አንድ ስዕል ስያለውኝ። ይሄ ስዕል የሚያሳየው የስሩን ውስጣዊ መዋቅሩን ነው። ይሄንንም ለማየት ይሄንን ስር እንደዚህ እዚህ ጋር ብንቆርጠው ቆርጠን ውስጡን ብናይ ማለት ነው፣ ከላይ ወደታች ብናየው ይሄንን ይመስላል። ክሮስ ሴክሽን ይባላል። እዚህ ስዕል ውስጥ እንደምታዩት ቀያይ ቱቦች አሉ። እነዚህ ብዙ ቀያይ ቱቦች አሉ እና አረንጓዴ ቱቦች አሉ። በቀያይ ቱቦች ውስጥ ውሃና ንጥረ ነገር ይጓጓዛል። በአረንጓዴ ቱቦች ውስጥ ደግሞ ምግብ ይጓጓዛል። ውሃና ንጥረ ነገር ያው ስር ከአፈር ውስጥ ሲመጥ በቀያይ ቱቦስ ከስሮቹ አንስቶ ወደ ግንዱ ቅጠል ይተላለፋል ማለት ነው። ቅጠሎች ውስጥ ደግሞ ፎቶሲንቴሲስ ተከናውኖ ምግብ ይመረታል። ይሄ ምግብ ደግሞ ወደ ስር መምጣት አለበት፣ ምክንያቱም ቅድም እንዳልኩት ፀሐይ ስለሌለ አፈር ውስጥ ስር ውስጥ ፎቶሲንቴሲስ አይከናወንም። ስለዚህ ስር ውስጥ ምግብ አይመረትም እና ቅጠል ውስጥ የተመረተው ምግብ በእነዚህ በአረንጓዴ ቱቦቹ በኩል ወደ ስሩ ይሄዳል ማለት ነው። ይሄ ቀዩ ቱቦ ውሃና ንጥረ ነገር የሚያስተላልፈው ዛይለም ተብሎ ይጠራል። እነዚህ አረንጓዴ ቱቦች ደግሞ ምግብን ብቻ የሚያስተላልፉት ፍሎም ተብለው ይጠራሉ። ዛይለም እና ፍሎም አንድ ላይ ቫስኩላር ባንድል ተብለው ይጠራሉ። ቫስኩላር ማለት ደም ስር ሲሆን፣ ባንድል ደግሞ ጥቅል ማለት ነው። ስለዚህ ከስሙ ቫስኩላር ባንድል የምንረዳው ዛይለም እና ፍሎም
ለተክሉ እንደ ደም ስር እንደሚያገለግሉ ነው። ከዛይለምና ፍሎም ዙሪያ የሚገኘው ህብረ ህዋስ ወይንም ቲሹ ኤንዶደርሚስ ይባላል። ኤንዶ ማለት ውስጥ ማለት ነው። ደርሚስ ደግሞ ቆዳ ማለት ነው። ያም ያሳየው ውስጣዊ ሽፋን በስሩ ውስጥ በሚገኝ ውስጣዊ ሽፋን ነው እና ቫስኩላር ባንድሉን ሸፍኖ ነው የሚገኘው። ከሱ በላይ ደግሞ ያለው ቦታ ኮርቴክስ ይባላል። ይሄ ያው ብዙ የስሩ ህዋስ ይገኙበታል። እዚህ ውስጥ ኮርቴክስ ይባላል። ከኮርቴክሱ ዙሪያ ደግሞ የስሩ ዋና ሽፋን ማለት ነው። እዚህ ውጪ ላይ የሚታየው እኛ ምናየው ዋና ሽፋኑ ነው። ይሄ በዙሪያው የሚገኘው ኤፒደርሚስ ይባላል፣ ወይንም ውጫዊ ቆዳ ወይንም ውጫዊ ሽፋን ኤፒደርሚስ ነው ይሄ። እነዚህ የሚታያቸው ትናንሾቹ ደግሞ የስሩ ጸጉሮች ናቸው ማለት ነው። ስለዚህ በዛይለም አማካኝነት ስሩ ከአፈር ውሃና ንጥረ ነገር ስቦ ወደ መላው ተክሉ ያስተላልፋል። አራተኛው የሥርዓተ ስር ወይንም የሩት ሲስተም ተግባር ደግሞ ምግብ ማከማቸት ነው። ጥሩ ምሳሌዎች የሚሆኑን ካሮትና ስኳር ድንች ናቸው። ካሮት ቅድም እንዳየነው ታፕ ሩት ነው ያለው። ስኳር ድንች ደግሞ ፋይብረስ ሩት ነው ያለው። ተክሎች አብዛኛውን ጊዜ ምግብ በስራቸው ውስጥ ያከማቻሉ። ለምን ስራቸው መረጡ ብትሉ፣ አንደኛ ነገር ስር አፈር ውስጥ ነው ያለው እና ስር ውስጥ ከሆነ ምግብ የሚከማቸው ከሌሎች እንስሶች ምግባቸውን ሊበሉባቸው ከሚችሉ እንስሶች የተደበቀ ነው። ሁለተኛ ነገር ደግሞ የተለያዩ አየር ሁኔታዎች ቢኖሩ አፈር ውስጥ ብዙ ጊዜ ለውጥ ስለማይኖር ምግባቸው በጥሩ ቦታ ይቀመጥላቸዋል ተጠብቆ። ምግብስ ለምንድን ነው የሚያከማቹት ብትሉ ደግሞ አየር ሁኔታው ቢቀየር፣ ድርቅ ቢመጣ፣ ዝናብ ቢጠፋ ያን ጊዜ የሚጠቀሙት ምግብ ይሆናል። ለማጠቃለል ያህል የስር ተግባራትን ደግመን እኒ የመጀመሪያው ተግባር ተክሎች ከመሬት ጋር ያያይዛል ነው። ሁለተኛው ውሃና አስፈላጊ ማዕድናት ከአፈር ውስጥ ይመጣል። የተሳበውን ውሃ እና ማዕድናት ደግሞ ለመላው ተክል ያሰራጫል። በመጨረሻ ደግሞ ምግብን ያከማቻል። የሥርዓተ ስር አይነትና ተግባር ይህንን ይመስላል።